በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ዩቲዩብ እንደምን አላችሁ? እንደተለመደው እንግዲህ ዛሬም አንድ ቪዲዮ እንግዲህ ይዤላችሁ መጥቻለሁ። በዛሬው ቪዲዮ እንግዲህ የምንዳስሰው ርዕስ አንድ ወንድማችን እንግዲህ በአሁን ሰዓት የፕሮቴስታንት እምነት የሚከተል ወንድም ስለ እህታችን ስለ እህት ማርያም ያለውን ነገር እንግዲህ መልዕክቶችን አስተላልፏልና እንግዲህ ይሄ ወንድማችን አንዳንድ ቪዲዮዎችን አይቼ ነበርና ከትዝታውም ጋር ኢንተርቪው አድርጎ የበፊት ህይወቱ ክርስትና በተዋህዶ እምነት ነው እንደነበረ እና አሁን ደግሞ ያው እንግዲህ ወንጌል ስለበራለት ወንጌል በርቶለት እንግዲህ አሁን ደግሞ ያው የወንጌል ተከታይ ሆናልና እና እንግዲህ ስለታችን ያለው ማለጃውሉ ያው በጣም ያስቃል ማንኛውም እና እንግዲህ አባቶች ቢናገሩ ብሏል። ያው እንግዲህ አባቶች በአሁን ሰዓት ስለሌሉ ደፍሮም ይናገራ አባት ስለሌለ እንግዲህ ያው እኛም እንግዲህ መጻፍ ላይ የሚልቃል አለ እንግዲህ መስክሩልኝ ይላልና እንግዲህ ስለዚህ እኛም እንግዲህ እናቱን እንመሰክራለን። እንደዚህ አይነት መልእክት ሰው የህታችን መልእክት እኔ በበኩሌ እኔ በራሴ ህይወት የተለያዩ ጥቅሞችን አግኝቼበታለሁ። ስለዚህ እህታችን እግዚአብሔር በረዳት መጠን እኛንም ደግሞ ለመርዳት የምታረገው ጥረት ይሄ ወንድማችን ደግሞ አበሳይቶታል። ስለዚህ እንግዲህ በተለይ ለመናፍቃን ማለት ትልቅ ስጋት እንደሆነችባቸው ያው ምንም ጥርጥር የለውም እና እንግዲህ አባቶች አልተቀበሏትም አባቶች ተቀበሏት አልተቀበሏት ምንም ችግር የለም። ዋናው ያው እግዚአብሔር ይቀበል እሱ ነው። እኛ ደግሞ ብዙዎቻችን በእሷ ትምህርት በጣም ጥቅም እናገኛለን። ስለዚህ መልእክቷ ደግሞ የበለጠ ጠንከር ያለ ነው። ጠንከር ማለቱ ደግሞ እኛ ሃይማኖታችንን በቸልተኝነት የምናየው በቸልተኝነት የምንመለከተውን ነገር ትተን እንዴት ነው ለሃይማኖታችን ያለ አመለካከት ቀይረን ሃይማኖታችንን ጠበቃ ጠንክረን እንድንይዝ ነው እና ስለዚህ ይህን ያህል ክፋት የለውም እና እሱ እንግዲህ ወደ ፌዴራል ፖሊስ እንድትሰጥ ነው እንግዲህ ሀሳቡ ትመርመር ይላል። እንግዲህ ወንድማችን ይሄ ቪዲዮ የምታይ ከሆነ ደግሞ መመርመር ከፈለክ በጸሎት ነው ችግሩ። ግን ያው እናንተ ደግሞ አይናችሁ ጨፍናችሁ ነው የምጸሉት። አይናችሁ የጨፈናችሁ ደግሞ ያው እንግዲህ እንደዚህ አይነት ሚስጥር ይገለጥላችኋል ብሎ ማሰብ ይከብዳል። ምክንያቱም አይናችሁ ላይ ያለው የዲያብሎስ መንፈስ ነው። ስለዚህ እኛ እውነታው ገብቶናል። ግን ደግሞ እውነታው ያልገባቸው ሰዎች ይህ መልዕክት ያንተ መልዕክት እየሰሙ ሊሳሳቱ ይችላሉ። ስለዚህ ቢቻለ በቤተ ክርስቲያን መልዕክቱ ቢተላለፍ በቂ ነው። ግን ሌላ ሰው አምቶ ብንም በማያውቀው ሰው ለእሷ ጥላቻ እንዲኖር ታደርጋላችሁ እና ይሄ ደግሞ ጥሩ አይደለም። ስለዚህ ወንድማችን እንግዲህ ከተቻለ በጸሎት ለማረዳት ሞክር፣ ካልተቻለ ደግሞ ያው እንግዲህ አርፈ መቀመጥ ነው። አባቶቻችን እንዳስተማሩን ማለት ነው አንተ ጸረ ማርያም ስለሆንክ ዝም በል፣ ጸረ ቅዱሳን ዝም በሉ፣ የእናንተ ሃይማኖት ውሸት ነው። ስለዚህ ብዙዎቻችን ደግሞ እየተሸወዱ ነው። ስለዚህ በዚህ ጊዜ ደግሞ እግዚአብሔር በሳ መልኩ ሆኖ እንዳንሸወድ መንገድ እንዳንስት መልዕክት እያስተላለፈ ነው። ስለዚህ እናንተ የሚታያችሁ ጥቃቅን ነገሮች ናቸው፣ ሐሰተኞች ነቢያቶች ይመጣሉ። በቃ ስለዚህ መልዕክቱን ለማጣመም የሚመቻችሁን ጥቅስ ብቻ ነው እናንተ የምትመርጡት። ግን እንደዛ አይደለም። እግዚአብሔር ሰው ያስነሳል አይደል? ሰው እንዳይጠፋ እኮ ሰው ያስነሳል አይደል? አንተ እኮ በፊት ኦርቶዶክስ ነበር፣ አሁን ደግሞ ወደ መናፍቅ መጣል። ብዙዎች ይስታሉ ተባለ አይደል? እንዲ አልሳትክም? አንተ እኮ መስመር ስተህ እኮ ነው፣ አሁን ደግሞ ሌላ ሰው ለማሳት ነው መንገድ እየጠረክ ያደረከው። ስለዚህ በአሁኑ ጠቅላይ ሚኒስትራችን ደግሞ ብዙ ሰዎች መንገድ እየሳቱ ነው። ስለዚህ አትሳቱ፣ ተመለሱ እያለች ነው ያለችው። ደፍሮ የሚናገር ሰው እኮ ጠፋ። ስለጠፋ እኮ ታዲያ እሷ እየተናገረች ያለች። መጽሐፍ ቅዱስ ላይም እኮ ነቢይ በጠፋ ጊዜ ሴት ነቢይ እንደነበረች መጽሐፍ ቅዱስ ይናገራል። ስለዚህ መልእክቷንም ስታስተላልፍ ስራ ጠብቃ ነው። ስለዚህ ሁሉ ነገር እያጣመማችሁ ያው እንግዲህ ተጣመው መቅረት ነው እና ግን እንደኛ አይነቱ ደግሞ ትምህርቱን ሰምቶ መለወጥ መቀየር ይፈልጋል። እንደዚህ አይነት ትምህርት የሚያስፈልገን ሰዎች አለን። ስለዚህ ይህን ትምህርት እኛ መከታተል እንፈልጋለን። ስለዚህ ለእኛም ደግሞ ለምንሰማው ለምናዳምጠው እንቅፋት አትሆንብን ማለት ነው እና ወንድማችን እንግዲህ እግዚአብሔር ከረዳ ምናልባት ወደ ተዋህዶ ሃይማኖት ትመለስ ይሆናል። ደግሞ እህታችን ሁል ጊዜ ጸልዩለት ትላለች። እናንተ ብቻ ግን የምትሰሙት በቃ ጆሯችሁ ላይ መጥፎ ነገር ለመልቀም ነው፣ ለማጣም የሚመቻችሁ ቃል ብቻ ነው ትምህርት እንጂ እሷ ሁሌ ስለፊት የተናገረችበት ጊዜ ሙሉ ቪዲዮ አይተ ከሆነ ትግስቱ ኖሮ ማለት ነው ሁል ጊዜ ጸልዩለት አትል
ቪዲዮን አቋርጣበት ይወጣሽ ግፌ ይለም። ስለዚህ መጀመሪያ ራሱ እኮ ለመስማት እኮ እግዚአብሔር እኮ ያው በርግጥ ተጠቀም ያለው ሰው አባባን ሲናገር ምን ብሏል? ተጠቀም ያለው ሰው አይጠቀም ብሏል። ስለዚህ አሁንም በህታችን በተማረ መልእክት እግዚአብሔር ተጠቀም ያለው ሰው አይጠቀም። ስለዚህ አንተ አንዱ እንዳትሆን ቢቻል ሳምተ መመጣት ወደ ቤት ካልተቻለ ደግሞ አርፈ መቀመጥ ነው ማለት እሺ። ስለዚህ እንግዲህ ወንድማችን እታችን ተማሪያም ለቀቃር ግኛ እንማርበት ማለት ነው። ወስባት ለእግዚአብሔር Yeah, dog.